አራት ኢትዮጵያውያንን በሜዲትራኒያን ባህር ሕይወታቸው እንዲያልፍ በማድረግ የተጠረጠሩ ግለሰቦች ተከሰሱ። ወደ ጣሊያን አገር ለመግባት ሲሞክሩ ሜዲትራኒያን ባህር ውስጥ ሰጥመው የቀሩትን አራት ኢትዮጵያውያን በሕገወጥ መንገድ ከአገራቸው እንዲሰደዱ አድርገዋል የተባሉ ሁለት ግለሰቦች ክስ ተመስርቶባቸዋል። ጉዳዩን የሚከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት ተረኛ የወንጀል ችሎት ነው። ተከሳሾቹ ዑመር ሙሳና አብደል መናን አደም የተባሉ የ22ና 47 ዓመት ዕድሜ ያላቸው የአዳማና ባሌ ዞን አጋርፋ ወረዳ ነዋሪዎች ናቸው። የአቃቤ ሕግ ክስ እንደሚያስረዳው ተከሳሾቹ ከጥር 2007 እስከ መጋቢት 2007 ነው በባህር ሰጥመው ሕይወታቸው ያለፈ ወጣቶችን ሱዳንና ሊቢያ ከሚገኙ ግብረአበሮቻቸው ጋር ተቀናጅተው ልከዋቸዋል። በሜዲትራኒያን ባህር የሰጠሙ ወንድሙ አብዲሳ ከድር ይሁኔ፣ ማሜ አማንና አብዱል ሰላም አብደላን ቀደም ሲል በተጠቀሰው ጥርና መጋቢት ወር 2007 ዓ ም በመተማ ሱዳን አድርገው ሊቢያ እንዳደረሷቸው ነው በክሱ የሰፈረው። ከዚያም ትሪፖሊ እንደደረሱ ኮንቴይነር ውስጥ ተቆልፎባቸው ሊቢያ የሚገኝ የተከሳሽ ግብረ አበሮች ወደ ተጎጂ ቤተሰቦች ስልክ እያስደወሉ በጥቅሉ 68 ሺህ ብር በባሌ ዞን በተለያዩ ከተሞች በሚገኙ የኢትዮጵያ ንግድ ባንክ ቅርንጫፎች ገንዘቡ ገቢ ተደርጎ ተጎጂዎቹ ከዚህ ኮንቴይነር መውጣታቸውን በክሱ ተመልክቷል። ከዚያም ተጎጂዎቹ ከቤተሰቦቻቸው ወጪ የሆነው 68 ሺህ ብር በተከሳሾቹ የባንክ ሂሳብ ገብቶ ሊቢያ የሚገኙ ግብረ አበሮቻቸው ዘንድ መድረሱ ታውቆ እንደተለቀቁ ወደ ተመኙ ጣሊያን ለመግባት የሜዲትራኒያን ባህር በጀልባ ሲያቋርጡ ባህር ውስጥ ሰጥመው ሕይወታቸው ሊያልፍ ችሏል ነው የሚለው ክሱ። አቃቤ ሕግ የተጎጂ ቤተሰቦችን መነሻ አድርጎ ሁለቱን ተከሳሾች ሰዎች በከባድ ሁኔታ በሕገወጥ ይዞታ ማስቀመጥ ወንጀል ከሷቸዋል። ተከሳሾቹ ክሱ የተነበበላቸው ሲሆን የዋስትና መብታቸው ተነፍጎ ምስክር ለመስማት ለመስከረም 13 ቀን 2008 ዓ.ም ተቀጥሯል። ሌላኛው በዚህ ተረኛ ችሎት ክስ የተመሰረተበት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 የሚኖረው የ27 ዓመቱ ወጣት ሙሐመድ አህመድ ነው። የፖሊስ ምርመራ እንደሚያሳየው ይህ ግለሰብ ሚያዝያ 11 ቀን 2007 በሊቢያ በረሃ በአይኤስ በግፍ የተገደሉትን እነ በቀለ ታጠቅ፣ ብሮ ካሳ፣ ባልቻ በለጠ፣ እያሱ ይኩኖ አምላክና ኤልያስ ተጫነን ብሎም በሕይወት እንዳለ የሚነገርለት ሽመልስ አለማየውን ጨምሮ ስድስት ግለሰቦችን በህገወጥ መንገድ ልኳል። የፌዴራል አቃቤ ሕግ የሌሎቹ የአምስቱ ስደተኞች ጉዳይ በምርመራ ሂደት ላይ በመሆኑ ለጊዜው ምርመራው በተጠናቀቀበት በብሩ ካሳ ብቻ ነው ክስ የተመሰረተበት። የካቲት 2007 ዓ.ም ካልተያዘው ግብረ አበሩ ጋር በመሆን ተጎጁ ሟች ብሩ ካሳን በሊቢያ አገር ከከተማ ውጪ እዚያ የሚገኙ ግብረ አበሮቹ አስረው እያሰቃዩት ለተጎጁ አባት ስልክ በመደወል ልጅህ ሊቢያ አገር ታስሯል፣ በአስቸኳይ በባንክ ሂሳብ ቁጥሬ 32 ሺህ ብር ካላስገባ ሲላቸው አባት የተጠቀሰውን ገንዘብ አስገብተዋል። በዚህ መሰረት የፌዴራል አቃቤ ሕግ ግለሰቡን ከሕግ ውጪ ይዞ ማስቀመጥ ወንጀል ከሶታል። ተከሳሹ ክዶ የተከራከረ ሲሆን ችሎቱ በዋስትና ጥያቄ ላይ ትዕዛዝ ለመስጠት ለነገ ጳጉሜ 5 2007 ዓ.ም ቀነ ቀጠሮ ይዟል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።